ይን እንደምፈጽም ቃል እገባለሁ እንደምፈጽም ቃል እገባለሁ የአማራ ብሔራዊ ክልል ምክር ቤት አምስተኛ ዙር አራተኛ ዓመት የስራ ዘመን በ ሁለተኛ መደበኛ ጉባኤ ላይ ነው ዶክተር አምባቸው መኮንንን የክልሉ ርዕሰ መስተዳደር አድርጎ የሾመው ይህም ክልሉን ሲመሩ የነበሩት አቶ ገዱ አንዳርጋቸው ያስገቡትን የስራ መልቀቂያ ምክር ቤቱ መቀበሉን ተከትሎ ነው አዲሱ ርዕሰ መስተዳደር ዶክተር አምባቸው ባደረጉት ንግግር ሊደገሙ የማይገባቸው ያሏቸው ኢፍታዊ ግፎች ህዝባዊ ግፊት የውስጠ ድርጅት ትግል በሀገሪቱ ለውጥውን እንዲሆን ማስቻላቸውን ገልጸዋል የክልሉን ሁለንተናዊ ተጠቃሚነት ወደኋላ የሚጎትቱ ድርጊቶችን በማስወገድ ያልተመለሱ የህዝብ ጥያቄዎችን ለመመለስ በትኩረት እንደሚሰራም ተናግረዋል ሕዝብና መንግስት ተቀራርበው መስራታቸው የወቅቱ ግዴታኑ ያሉት ርዕሰ መስተዳደር ዶክተር አንባቸው መኮንን ጠንካራ ተቋማትን መገንባትን ጨምሮ በርካታ ተግባራት እንደሚከናወኑ ጠቁመዋል የመጀመሪያው ጠንካራዊ መንግስት መዋቅር በየደረጃው መዘርጋቱን ማረጋገጥ ድክመት የታየባቸውን አካላትና ተቋማት ማጠናከርና ጠንካራ ለውጥ አመራር መገንባት ሲሆን በዚሁ ላይ በመመስረትም በመላ ክልሉ ሰላም እንዲሰፍን በልዩ ትኩረት የምንሰራው ወሳይ ተግባር ሁለተኛው ይሆናል ከነዚህ ተግባራት ጋር በተያያዘ ትኩረት ተሰጥቶት የሚከናወነው ሌላው መሰረታዊ ተግባር ደግሞ ህዝባችን ህግን እንዲያከብር ህግን እንዲያስከብርና በህግና በህግ ብቻ እንዲመራ በማድረግ መሰረታዊ መንግስታዊ ስርዓትን የማስከበርና የህግን የበላይነት የማረጋገጥ ስራው ይሆናል ሰላም የማስፈኑና ህግ የማስከበር ክንውኖችን መሰረት በማድረግም ከቀያቸውና ከመኖሪያ አካባቢያቸው የተፈናቀሉ እና የተጎሳቆሉ ወገኖቻችን ወደ ቦታቸው እንዲመለሱና እንዲቋቋሙ የማድረግ ብርቱ ተግባር ይኖርብናል በክልሉ የሚስተዋለውን ስርዓጥነት ለመቅረፍ ህብረተሰቡ በቀጥታ የሚቆጣጠርበትን ሂደት መሰረት ያደረገ አሰራርም ይዘረጋል ብለዋል የጋራ ብልጽግናን ለማቋደስ ያለ ሰቀቀን ዜጎች በፈለጉት ቦታ ተዘዋውሮ የሚሰሩበት እንዲሁም የሚደሰቱበትን ሀገራዊ ስርዓት ለመዘርጋት ብሎም ጠንካራ የህዝብ ለህዝ ግንኙነት መፍጠር የክልሉ ጽኑ ፍላጎት መሆኑን አረጋግጠዋል በልዩ ትኩረት ይሰራልም ነው ያሉት ዜጎች ከሰቀቀን ተላቀው በነጻነት ተዘዋውረው ራሳቸውን የሚያስተዳድሩበትና የሚደሰቱበት አገራዊ የፖለቲካ ስርዓት ለመገንባትና ጠንካራ የህዝብ ለህዝብ ግንኙነት ለመፍጠር የክልላችን ህዝብ ሙሉ ፍላጎት መሆኑን የክልሉ መንግስት የክልሉ መንግስትም በቀጣይነት እንዳንድ አብይ ተልኮ ልዩ ትኩረት ሰጥቶ የሚረባረብበት መሆኑን ለመላ ኢትዮጵያ ህዝቦች ስንገልጽላችሁ ለታላቅ አክብሮትና አርቆ በሚመለከት የኃላፊነት መንፈስ መሆኑን ልናረጋግጥላችሁ ወዳለን ተሰናባቹ የአማራ ክልል ርዕሰ መስተዳድር አቶ ገዱ እንዳርጋቸው በበኩላቸው የአማራ ህዝብ ሰላምና ብልጽግና ከሌላው ህዝብ የሚነጠል አይደለምና ሁሉም ለአብሮነት እንዲሠራ አስገንዝበዋል የአማራ ህዝብ ሰላም እንዲሆን ሁሉም የኢትዮጵያ ህዝቦች ሰላም መሆን አለባቸው የአማራ ህዝብ እንዲበለጽግ የበለጸገች ኢትዮጵያ መኖር አለባት የአማራ ህዝብ የፍትህ ተጠቃሚ እንዲሆን በኢትዮጵያ ውስጥ በሁሉም አካባቢ ማህበራዊ ፍትህ መስፈን አለበት ለአማራ ህዝብ የሚያዋጣው አብሮነትና ወንድማማችነት በኢትዮጵያ ህዝቦች ሲዳብር ነው ለዚህም በጠንካራ ድርጅት እየተመራ ለኢትዮጵያ ሰላምና በልጽግና የራሱን አውንታዊ ሚና መጫወት አለበት ምክር ቤቱ ርዕሰ መስተዳደርን ከመሰየም በተጨማሪ አቶ ምግባሩ ከበደን በምክትል ርዕሰ መስተዳደር ማዕረግ ጠቅላይ አቃቢ አድርጎ ሾሟል